يسلام جرت يا راديو بروجرام يسلام جرت يا راديو بروجرام بابينيزر سبورتينج اند ديفلوبمنت اسوسيشن جلوبال بيس بانك بروجرامو كدبو راديو نا تلفزيون درجت كار بمتبابر زوتر هوت بزي ساعات ميقرب زجيجت يسلام جرت ود ادماچوچاچن نهو ل 26ኛው ሳምንት ፕሮግራማችን ደረሰን እንግዲህ ያለፉት 26 ሳምንታት ለኛ የሰጡን ትልልቅ ትርጓሜዎች አሉ። ይሄ ሰላም ጅራት ፕሮግራም ወደ እናንተ የሚደርሰው አቤኒዘር ሰፖርቲንግ ኤንድ ዴቨሎፕመንት አሶሲኤሽን በግሎባል ፒስ ባንክ ፕሮግራሙ ላይ አቀናብሮ በሚያቀርባቸው ልዩ ልዩ ዝግጅቶቹ አማካኝነት ነው። ሰላም ለእናንተ ይሁን በእያላችሁበት። ሰላማችን ወደ እናንተ ተጋብቶ እናንተም ደግሞ ለሌሎች ሰላም ተታርፉ ዘንድ ነው ይሄ ፕሮግራም የተዘጋጀውና እንዴት ከረማችሁ ምንለው ከፍ ካለ ደስታ ጋር ነው። እኔ አሰብሬ ሳህሉ በማዘጋጅ በማስተባበር ዝግጅቱን ደግሞ አብሮኝ በመምራት ደያሙ ዳሌ እዚሁ ከጎን ያለ ዛሬ ምናደርገው ለየት ያለ ነገር ነው። እንደወትሮ አንድ ልዩ አርስት አይደለም ይዘን የመጣነው። እስከዛሬ ይሄድንባቸው ባለፉት 2015 ሳምንታት ውስጥ ከአሳለፍናቸው ፕሮግራሞች አንድ ሁለቱን ሶስቱን ጓል መርጠን በነሱ ላይ ምን ነበር እንዴት አቀረብናቸው እንዴት ተሰሩ ምን ጉድለት ነበረባቸው ከዚሁ ጋር ተያይዞ ደግሞ ምን አተረፍን የሚለውን ነገር እናይበታለን። እናንተም በትክክል ፕሮግራሙን እየተከታተላችሁ ወደዚህ መልእክቶቻችሁን በ0462210861 ልታደርሱን ትችላላችሁ። በደስታ የእናንተን መልእክቶች እንቀበላለን። እዚያው ጋር ባሉት ተባባሪዎቻችን አንዳንድ መልእክቶች ወደኛ ይደርሳሉ ብለን ተስፋ እናደርጋለን። ዛሬ ዘመድኩን በቀለ ፕሮግራማችንን በቴክኒሽያንነት እየመራ ከእናንተም የሚመጡትን መልእክቶች እያያዘ ይነግረናል በኋላ ላይ። በተረፈ እሱ እየተቆጣጠረው አለ። በዛ ከተማ አስተዋውቃን እንደወጣችና ምናልን እጅ ካደረገን ነው እናመሰግነው። ለዛሬ ዜና ሰላም የለንም ምክንያቱም ምናወራው ፕሮግራማችንን ወደ ኋላ ተመልሰን ነው። በአለም ዙሪያ የሰላም ውይይቶች ይፈጸማሉ የሰላም ስምምነቶች ይፈረማሉ። ሰላሙ ግን መሬት ላይ ነው መኖር ያለበትና እኛ መሬት ላይ ስለሚኖረው ሰላም ነው መነጋገርም የምንወደው እየተናገርንም ያለ ነው። ብዙዎቻችሁ እየተከታተላችሁ መስጠቱን ግብረ መልስ እጅግ ደስ ያሰኛል። ዛሬ በቅድሚያ ይመረጥ ነው የእምነት መሪዎች የእምነት አባቶች እና ሰላም በሚል ርዕስ በተከታታይ ያቀረብናቸው ፕሮግራሞች ነበሩ። ደዩ ታስታውሳለህ ቀደም ተከታታላቸውን በቅድሚያ ታነሳና እንዴት ነበር ያቀረብናቸው እንዴት ተያየን ከሚለው በፊት እሱን ታነሳልንና ፕሮግራሞቹ እንዴት ነበሩ ምን ዘርፍ ነበራቸው እዚያ ላይ ያነሳናቸው ነጥቦች ቢነሳ ጥሩ ነበር ብለህ የምትላቸው ነገሮች ያዛመድክ አንተ እንድታብራራቸው እኔ ደግሞ ከጎን በኩል እዚሁ ተሳታፊ ስለነበርኩኝ ንጋፌን እየሰጣሁኝ እንቀጥላለን። መልካም ቆይታ ይሁንላችሁ። ይህ ከደቡብ ድምጽ FM 100.9 ጋራ በደቡብ ሬዲዮና ቴሌቪዥን ድርጅት አማካኝነት በትብብር ከ አቤኒዘር ሰፖርቲንግ ኤንድ ዴቨሎፕመንት አሶሲኤሽን ጋር የሚተላለፍላችሁ የግሎባል ፒስ ባንክ የሬዲዮ ፕሮግራም ነው። ዘወትር እሁድ በዚህ ሰዓት ታገኙናላችሁ። ወደ ፕሮግራማችን ቀጥል። አመሰግናለሁ። እንግዲህ የዛሬው 26ኛ ግማሽ አመት ማለት ነው። ግማሽ አመት መድረሳችንን ባንድ በኩል ፍጥነቱ ይገርማል። እንዴት ግማሽ አመት ደረስን ነው ምንለው። ሁለተኛ በኩል ደግሞ ግማሽ አመት ስንደርስ ሐሳባችን ምን ያህል ሰርጿል ምን ያህል ሰው አሳትፈናል ከሚል ነው። የበንዚህ ውስጥ ከተካተቱ በ26ኛ በ25 ናቸው እንግዲህ የዛሬው 26ኛ በ25 ሳምንታት ካስተላለፍነው ውስጥ ብዙ ተሳታፊም ከውጪ ብዙ ሰው ተሳትፎም የነበረው የእምነት ተቋማት ነው። የእምነት ተቋማት ሰላም እይታ ከየደኖሚኔሽን ወይም ከየእምነት ተቋማቱ ወይም አስተምሮ አንጻር በመጀመሪያ ያቀረበው የፕሮቴስታንት ክርስትና ነው። ከዛ የእስላም ሃይማኖት ነው ሙስሊም ከዛ የኦርቶዶክስ ክርስትና ነው ከዛ በኋላ የኤቴይስት አቅርበን እንደገና ፕሮቴስታንት ክርስትና ሁለተኛ ጊዜ አቅርቧል።
ከቀረበ ውስጥ እንግዲህ ኢትዮጵያ የሃይማኖቶች ሀገር ነች የሃይማኖተኞች ሀገር ነው ብትባለው በሳክስ ሰላማችን ሃይማኖት እንደዚህ ሃይማኖተኞች ባሉበት ሀገር ሰላም እናጣበት ምክንያት ምንድነው እምነቶቹ ምንድነው የሚያስተምሩት በሚለው ላይ ባለሙያዎች ናቸው እና በጣም የሚያኮሩ ሰዎች ናቸው የሰጡን በፕሮቴስታንት ክርስቲና ላይ ካቀረቡት ፓስተር ተስፋዬ ነው አባባል በጣም የሚደነቅ ነገር ምንድነው ሰማያዊ ዜጋ እንጂ ሰላማዊ ዜጋ አልፈጠርንም የሚል ግለህስ ማለት ነው እንደ ሃይማኖት መሪዎች እንዴት ነው እንደዚህ ሃይማኖት ያለበት ሀገር ሰው ቁጡም ይሆነው ሰው የሚጣላው ስንሰብክ ስለ ሰላም መስበክ ነበርብን መተግበር ነበርብን ብለው እንዲያውም በቁጥር አባ ካሉን 52 ሁዶች ታሊብ ይወሰድ አሉ ሰላምን የተመለከተ ስብከት ወይም ትምህርት በሰላም ስለመኖር የሚያመለክቱ ነገሮች ስንቶቹ አብያተ ክርስቲያናት የፕሮቴስታንት አብያተ ክርስቲያናት ሰብከዋል አዎ በግሉ አንዱ አብያተ ክርስቲያን በህብረት ደግሞ ሌሎች ያን ያህል ፕራክቲካል ተጨባጭ ችግርን መሰረት ያደረገ እንደ ክርስቲያን ሰላማዊ ባህሪ አለን ወይ ብለን እንገመግማለን ነው የሚል ያቀረቡትና የሳቸው አቀራረብ በጣም ውስጥ የሚነካ ነው ተግባራዊ ችግርን የሚመለከት ነው የሙስሊሙ አቀራረብ በጣም የሚያረካ ነው እና እንደውም የሙስሊሞች በፕሮግራማቸው ሲተላለፍ እኔ አስተያየት ተቀባይ ነበርኩ በጣም ነው ደስ ያላቸው ራሱ አብዱል ሰላም የሚለው ስም የሰላም አሽከር ወይ መሰላም ባሪያ ነው የሚል እስላም ቱሰረንደር ራስን ለሰላም ማስገዛት ነው ከሚል አስተምሮ እንደሚመጣና ይሄንን የመተግበር ጉዳይ መሆኑን ገልጸውልናል በዚህ ላይ እኔ ሳላነሳው ማላልፈው ላንድ እስላም ጎረቤቱ ምንድነው ጎረቤት ተዛለ ጎረቤቱ ምንድነው እንዴት ያየዋል ብለን ስንል ጎረቤትን የእውነተኛ በጥቅል ነው ምናየው እና የገለጹበት መንገድ እስቲ ሶስት ደረጃ ሰጥቶ ይመስለኛል በትክክል ሶስት ደረጃ ሰጥቶ ይመስለኛል እና በቀደም ተከተል ለጉርብትና የምንሰጠው ቦታ የሰላማዊ ኑሮ ወይም የማህበራዊ ኑሮ መሰረት መሆኑን አስተምሮ መሰረት መሆኑን ትክክል ነው ሐዲስ ደጋግሞ ከሐዲስ በመጥቀስ መብቱን አንድ ጎረቤቴ ነው ብለህ ለምትለው ሰው የምትሰጠው መብት ወይም መብቱ እስከምን ድረስ ነው አብሮህ የመኖር በግዴታ አብሮህ የመኖር የመቀበል የሱን እንዲያው ምንድነው ያሉት ይሄ ሰው የማያምን ሊሆን ቢችልም ጎረቤትህ ነው በጣም የተገረምኩት የሚያምን ቢሆን ጎረቤትህ ነው የሚጠላ ቢሆን ደግሞ ቢሆንም ጎረቤትህ ነው እነዚህን ሶስት ነጥቦች ኡስታዝ አብራር አነሱና በዚህ ጉዳይ ላይ ልትሰጥ የምትችለው ነገር ያንተን ሰላም ነው ወደ ሰውየው ማጠቃለያው ያንተን ሰላም ነው ያንተ ሰላም ነው መስጠት ይችላል እና በሰላም ውስጥ ምን አለ ፍቅርን መካፈል አለ እና ምንድነው የመበደር መብት አለው ጎረቤት ካንተ የመባስ መብት አለ አሁን እኔ ብዙ ነገር ነው ወደ ኋላ የተመለስኩት አሁን በልዩ ልዩ ኢትዮጵያ ግዛት ውስጥ እንጀራ ብቻ አይደለም ሊጥ ይበዳደራሉ ሴቶች ታቃል አዎ ያደግንበት እኮ ነው ሊጥ ያልተቃለቀ አዎ ምጣድ ተው ሰው ሴቶቹ አንዷ ባሰማችው ምጣድ ላይ ጋገራል መታት እንትኗ ይዛ በኋቃዋን ይዛ ተመጣለች ሌላ ከማቀጣጠል ሌላ እንትን ከማለት ይልቅ እንዴት ነው ይሄ ለጉርብትና ሰላም ያደሙ ያነሱት በጣም መሳጭ የሆነ ታሪክ አለ ወንድሜን ጎዳሁት ብሎ ያለው ሰውን ታሪክ ያነሱበት መንገድ እርስ በርሳቸው አንዱ ለአንዱ አንዱ አንደኛውን ይጠረጥረዋል ሌላኛው ግን ጥርጣሬውን አልፎ ደግ ያደርግለታል እና በመጨረሻ ደግ እየተደረገለት ያለው ክፉ ወገን እንዴት መጥቶ እጅ እንደሰጠው ያለቀሰ እኔ ለካስ በድለ ስለ
دورو قداي ميانا سرات يدورو قداي يدورو قداي دورو يتسرق باچو سيشجر دورو سرتو أسرتو تأرتو أبلتو أچو لتيا دورو أسكرا في تاريك ننو لو أنستو دوروش بسلام مادك جمع ينجدي من دنو سلام إنياك ستن يا سلام يا ستن من ميلوسو ويستن عالنو كأمنات غار إيه دمو ينيا يا Global Peace Bank حساب مرغ يغوري بيته ادمي اسيت لغوربيتي قدمي قال سته سلامات تاغنيم لغوربيتي سلام قال هنا بقر انت سلامات تونم لغوربيتي سلام متسطو بدر طبقه سايحون زورو سلمي درسنو لراسي سلام نو يميلون حساب افكاري مهونو متشلو لراسي فكر لراسي فكر سو باونت راسون ميود يميا كبر ان اندي درغلت يمي فلك هنا ما درغالبت እና የሃይማኖት መሪዎች ወይ መምህራን እየሰጡን እንግዲህ ምንድነው ሚጎል የሚል ነገር ላይ ከአስተምራው አንጻር ምንም የሚጎል ነገር የለም በእኛ አቀራረብ ላይ ያው ፊድባኩን ወስደን የተግባር ጉዳይ ምንድነው የሚልም ተነስቶ ነበር መጨረሻ ሁለተኛ ላይ አስተር ያቀረቡት የዚህ የኮቨነንት ጉዳይ ይሄን ነው የሚያመልከቱ ይሄ ምናወራው ነገር መሬት ላይ ማውረድ እንዴት ነው እናደርገው በግል ደረጃ በማህበረሰብ ደረጃ ለአብያተ ክርስቲያናት ደግሞ እና ለሃይማኖት ተቋማት በሃይማኖት አባላት ደረጃ ኢንተርፌስ በመንለው በሃይማኖቶች መካከል ባለው ደረጃ በመንግስታዊ ተቋማትም ሁሉም ያገሪቱ ዜጎች በሰላም ጉዳይ ልክ ኮንስቲቱሽን ለአደረጃጀት እንደሚተረገው በሰላም ጉዳይ ቃል ኪዳን መግባት አለብን የሚል ሐሳብ አንስተዋል እና ይሄ የትግበራ ጉዳይን የሚመለከት ስለነበር የሰላም ሰነድ ነው ያሉት አዎ የሰላም ሰነድ ነው የፒስ ኮቨነንት ነው ያሉት ምክንያቱም እናወራው ነገር መሬት እንዴት ነው የሚወርደው ለቃላችን ታማኝ መሆናችን እንዴት ነው የሚያዘው በግዳጅ ያልሆነ ነገር እንግዲህ ሰላምን ይያወራን ያለ ነው ነገቲቭ ሰላም እንለውን በህግ በጉልበት የሚተገበረውን ሳይሆን እኛ በእንደማ እንደግለሰብም እንደማህበረሰብም እንደጎረቤቶች በተነሳሽነት የምንተገብረው አሁንታዊ ሰላም እንለው ወይ ፖዚቲቭ ፒስን ቃል ገብተን ለቃላችን ታማኝ መሆናችንን ምናረጋግጥበት ሰነድ ያስፈልጋልን ብለዋል እና የእምነት ተቋማት ያባቀረቡት ላይ እኔ ያየሁት ምንድነው በእምነት ተቋማት ላይ የሚሰበከው ስብከት በአማኞቹ ዘንድ እንዲተገበር የመገፋፋት አማኞቹ ዘንድ እንዲተገበር የማድረግ ክፍተቶች መኖሩን ራሳቸው በተለይ ፓስተር አንስተዋል ለኛም እንደ አማኝም ያው እኛም አማኞችንን የየ እምነታችንን ማለት ነው ሰላም መሆን በዛ የሚነገርና አስተምሮ መታገበር ለራሳችን ሰላም መሆኑን ትልቅ ትምህርት ሰጥተውናል የሚል አዎ ይታኔ ያለኝ አዎ በኦርቶዶክስ ቸርችም በኩል ማስተውሰው የኦርቶዶክስ ቸርቹ ዲያቆን አንተነህ የዚያን ቀን ሰላምን በተመለከተ የሰላም መሰረት የሆነውን ክርስቶስን ማከለ አድርገን ነው ስለ ሰላም ቤተክርስቲያኗ የምትሰብከው የሚለውን ሐሳብ ካብራሩ በኋላ ስለ ሰላም ዋጋ ለመስጠት መሰረቱ የይቅርባይነት አዎ የይቅርባይነት ህይወት ነው ይቅር ካላልን ማናቸው የኋላውን ታሪክ ቢሆን አሁን የኖር ነው ያለውም ነገር ቀጥሎ ሊያስኖረን አይችልም እና ትልቅ አባባል ነው ሊያስኖረን አይችልም ይቅርሳ ጉዳይ እኛ ምንለው እምነቶችም የሚሉት ያው እነኚህ ስክሪፕቹዋል በስክሪፕት ላይ ተመሰረቱ እምነቶች ስክሪፕቹዋል ክርስቲና ያው ኦርቶዶክስም ማለት ነው ካቶሊክም ማለት ነው ፕሮቴስታንታል ነው ከአንድ መጽሐፍ ቅዱስ ነው የሚመዘዝ የተወሰነ የቀኖና ልዩነቶች ቢኖርም እና ስለ ሰላም በክርስቶስ የሚያምን ሁሉ ፍቅርን ነው የሚሰብክ እና በፍቅር ሲሰበክ ያው ይቅር ማለት ብድር ጠብቀ ሳይሆን ጸሎተን ላይ ያው ኢየሱስ እንዲብላችሁ ጸልዩ ያላችሁ ውስጥ እየጸለሰ ይቅር ይቅር ባለን እኛም የበደሉንን ይቅር እንደምንል ሁሉ ወና የሚለውና ይሄ የይቅርታ ጉዳይ ያለፈ ግጭት የዛሬው ቅሬታ በሙሉ
ተነስተው ሰላም ሊኖርን የሚችለው በይቅርታ ነው የሚለው ያው በእስላምም ይሄው ተነስተዋል የይቅርታ ጉዳይ ችግሮች የሚፈቱት ቅራኔዎች የሚፈቱት በድር በመመላለስ ሳይሆን በእል ሳይሆን ይቅርታ በማለት ነው የሚለው በጣም አዎ ኃይለ ቃል ነው እኛም የግጭት አፈታት ላይ በነገራችን ላይ እነኚህ ነገሮች አስተናል የግጭት አፈታት ላይ ሁሉ ግዜ ስናነሳ በግሎባል ፒስ ባንክ አካሄድ ተደራድረህ ለማሸነፍ ለመሸናነፍ መታረገው ድርድር ለነገ ሌላ ያሳድራል እንጂ እንዲያውም ድርድር ሲባል ለማሸነፍ መግባት ከሆነ መጀመሪያ ተሸንፋል ይባላል አዎ እና ድርድር ላይ አዎ ለመወያየት ነው የምትመጣው ለመወያየት በእርግጥ አንተ እጅ ላይ አንዳሽ ነገር ቢኖር እንኳን ያንን በመተው ወደ መድረኩ መጥተህ የጋራ ዊን ዊን ይሄ የሁለቶች አሸናፊ ነው ራስን በህሊና አዛኛው ቦታ አስቀምጣ ተረዳህ በኋላ ችግር የጋራ ታረግና ይቅር ከተደራረክ በኋላ የጎደሉ ነገሮችን በጋራ መምላት ትችላለ የወደመ ነገር በማላ መመለስ ትችላለ ይሄ ነው ይቅርታ ሪኮንሲሊሽን የሚለውን ሃይማኖቶችም አስረግጠዋል የኛ መሪ ይሄ ነው እንጨታፈታል መርሃችንም ይሄው ነው በነገራችን ላይ የማናቸውም ችግሮች መፈታት የሰው ልጅ ህይወት ቀሊል ማድረግ ነው የኛ ጉዳይ የሰው ልጅ ህይወት በሰላም መኖር በሰላም የመመላለስ የመውጣት የመግባት ነገር ነው ዋናው ያሳሰበን የዚህ ፕሮግራም መነሻ የሰው ጉዳይ ነው ተባብለናል ሲጀመር ሰው ብለን ስንል በአርአያ ስላሴ የተፈጠረ ሰው ማለት በስነፍ በፍጥረት ከአዳምና ከሔዋን የመጣ ከአዳምና ሐዋን ብለህ ብትለው ከነርሱ የመጣን ሰው ደህንነት ተጠብቆ ህልም እንኳን ሰላም ከሌለህ አታልምም ይሄን ታቃለህ አዎ በምን አእምሮ የማለሚያ ፕሮግራም አለው ሲረጋጋ ነው የሚያለመው ፊልም መቆካይ የምናየው የተሟላ ሐሳብ ነው የሚረበሽ አእምሮ የተረበሸ አእምሮ ቀጀት ነው የሚሆነው እንጂ ህልም አይኖረው ህልም ኢሜጅ ነው የሆነው ልቦለድ መጻፍ እንደምንጽፍ አይነት ነገር እኮ ሙሉ ምስል ነው የሚሰጠንና የተረበሸ አእምሮ ህልምም የለው ማለት ህልም የለው አይደለም ራእይ ህልምም ማስቀመጥ አይቻልም በህይወታችን ውስጥ የሚያጋጥሙን ፈተናዎች ማለፍም እንችልበትን እድልም እንፈጥረው ስለ ጋራ ጉዳያችን ቁጭ ብለን መወያየት ስንችል ነው አሁን ለመወያየት የሚፈቅድ ሰብእና ፈጥረናል ወይ ይሄ ያሳሰበን ስላለ በጣም ጥሩ ነው በነገራችን ላይ ማን ሁለት ግጭት አፈታት ላይ በተለይ ትራንዚሽናል ጀስቲስ የሚባል ሬሶች በተወያየንበት ጊዜ ሽግግር ፍትህ በተወያየንበት ጊዜ ያልነው ምንድነው አንድ መጻፍ አጋጣሚ አንብቤ እንደነበር ዝደጋግሜ ነጎሽየቲንግ ዘ ነጎሽየብል ይላል ለድርድር አይቀርቡም ምንላቸው ቀይ መስመር ጅንዴ ምንላቸው ነገሮች ተተ ነው ለውይይት የምትቀርበው አንተ ቀይ መስመር ያልከው ነገር ያኛው ሰውዬ በቃ ሊታረም የማይችል ጠላት ነው ብለህ ስለምታስብ እንጂ ቀይ መስመር አይደለም ስለዚህ ትልቁ ድፍረት እንግዲህ ምንድነው አይ ዝገመት እኔ ሞቼ እገኛለሁ ምንላቸው ነገሮች በጋራ ለመኖር ስንል ስታቀርበው ውይይት ላይ ሲመጣ ለካ ይሄ ቀላል ነው በህሊና ራስህን እዛኛው ሰውዬ ቦታ አድርገህ ስትመለከት ብዙን ጊዜ ግጭቶች ያለ መግባባት ያለ መረዳዳት ጉዳዮች ይሆኑ ይገኙና የጋራ በጋራ ስታየው ማንንም ማንንም ሳያሸንፍ በጋራ አሸንፈ ምትወጣው ይሆናል የሚለው መርህ ነው ያስረገጥ ነው የደጋገም ነው የእምነት መሪዎችም ይሄንኑ ነው ሲያስተምሩን የነበረው ከልብ ብለን ሰላም እስከምናጣ ድረስ የሰላም ዋጋ ሳይገባን ቀርቶ አሁን ሰላም ስናጣ ደግሞ መቆጣጠር አቅቶን ወደ እርቅ መሄድ አቅቶን ከቁጥራችን ውጭ ወጥቶ በብሂል ምን ቁጭ ብለው የሰቀሉትን ቆሞ ማውረድ ያቅታል እስከሚባል ድረስ የደረስ ነው ይሄ በዚህ አልተራተር ምንላቸው የእልህ ጉዳዮች ይዘውን ነው የሚለው መልእክት ለማሳለፍ የሞከር ነው በብዛትም ተቀባይነት እንዳለው ገምታለሁ ብዙ ሰዎችም ይሄን ይገምታሉ እንግዲህ ከእምነት አካሄድ አንጻር የነበረን ቆይታ ይሄንን ይመስላል አዎ በጣም ደስ ይላል ይህ በአቤኔዘር ሰፖርቲንግ
and Development Association amakanyinet ballaw ye Global Peace Bank ye radio program yitezagajje miqirblachu samintawiyu ye Salam Jirat program achinno malikotochachuunum yelakachu endohone buzochachu yabratatachuun endohone namnalen wede bohala lay degmu ketegenyu andum hulettim masayet aqrabenno mindemedmo ቀደም ሲል ያነሳነውን ርዕሰ ነገር እንግዲህ ታስታውሳላችሁ ለን ተስፋ አለን ስለ ሰላም የእምነት መሪዎች ስለ ሰላም በሰላም ጉዳይ አስተምህሯቸው ምን ይላል በሚለው ላይ የሰጡንን አስተያየት ወደ ኋላ መልስ ብለን አይተናል አሁን ደግሞ ባህላዊ የሆኑት የግጭት አፈታት ዘዴዎቻችንን በተመለከተ ምን ምን ጉዳዮች ተነስተው ነበር ለመሆኑ ባህል ምንድነው ከዚያ ደግሞ ችግርን የመፍቻ መንገዶቻቸውና ጠቀሜታዎቻቸው የሚለው ሐሳብ ላይ በቅድሚያ ዳዩ አንዳንድ አስተያየት ከሰጠን በኋላ በሰራናቸው ፕሮግራም ላይ ደግሞ ተመልሰን ነው ያያለን። አመሰግናለሁ። እንግዲህ ባህል ምንድነው የሚለው ጥያቄ እጅግ ሰፊ ነው ይገባኛል። እና ከፊሎሶፊ አንጻር ዝም ብለን ስንሄድ ይሄን ዓለም በኔቸር እና በካልቸር እና ማይንድ ከፍላል ቲዮሪ ላይ ማይንድ ማለት ዓለምን ለማጥናት በሚነጠቀምበት ስልት the realm of nature የተፈጥሮ የባህልና የአምሮ ፈርጅ ብሎ በሶስት ከፍላል አንድ politics and knowledge የሚል የብራዚል ፍልስፍና ነው እና ማይንድ ለብቻ ለምን እንደሚወሰደው ቲዮሪ ኦፍ ኖሌጅ ይሄ የውቀት ቲዮሪ ሎጂክ ምናምን እናጥራ አሁን ማሽን ኮምፒውተር የሚሰራበት የአምሮ ሞዴል ነው ስለዚህ እንግዲህ ተፈጥሮ ራሱ ወይም እግዚአብሔር ከፈጠረው ውጪ ያለው ነገር ሁሉ ስርዓት ባህል ነው የሰው ልጅ የፈጠረው ነገር ሁሉ ባህል ተብሎ ነው የሚወሰድ ከእግዚአብሔር ወይም በዚህ በኢቮሉሽን ቲዮሪ ከሄድን ደግሞ ተፈጥሮ ከምንለው ውጪ ያለው ነገር ባህል ነው ሰውን የፈጠረው ሰው የፈጠረውን ነገር ምርት አለ ዝም ብሎ መሳሪያዎች ከማረሻ አንስቶ እስከ አውሮፕላን ያለውን ሌላ አደረጃጀት ነው ከአደረጃጀት ውስጥ ትልቁ ነገር ስርዓት ነው ፕሪንሲፕል ኦፍ ሶሻል ኦርደር ያለ የማህበረሰባዊ ስርዓት መርህ ያ መርህ ነው እንግዲህ እሴት ምንለው ቫልዩ ምንለው አሁን ታላቅን ማክበር አስፈላጊ ነው ለባለ ስልጣናት ተገዙ ማለት የሚሉ ነገሮች ሁሉ የሰው ልጅ በዚህ ምድር ላይ መተዳደር ያለበትን ህግ የሚወጣ ነው እና የሞራል ህጎች ብለን ጥራቸዋለን ብዙ ጊዜ ሞራል ኦርደር ሳይኖር መኖር አይችልም ሰው ምክንያቱም ከአንድ በላይ ያሉ ሰዎች እንዴት እንተዳደር ማን ቀድሞ ይውጣ ማን ቀድሞ ይግባ በየት በኩል እንንዳ መንገድ እንዴት እንቀመጥ የሚሉ ነገሮች በጣም ቀላል የሚመስሉ ነገሮች በዚህ በማህበረሰባዊ ስርዓት መርህ የሚወሰኑ ናቸው ማን ሊቀመንበር ይሁን ብለን ከምንለው አንስቶ ያለው ባህል ነው እንግዲህ በባህል ላይ ከኛ ከሰላም አንጻር ምናወራው ምንድነው እንዴት ነው ስርዓት የሚከበረው ሰዎች ሳይጋደሉ የሚኖሩት እንዴት ነው ሰዎች ተከባብረው የሚኖሩት እንዴት ነው ሰው አሁን እንግዲህ የሐሳብ ልዩነቶች የጥቅም ልዩነቶች ሲፈጠሩ እንዴት ነው የሚፈታው የሚሉትን ነገሮች ሁሉ በስርዓት የሚያስይዘው ባህል ነው አንዳንዴ ባህልን ከሳይንስ ጋር እንዴት ነው የተለየ አርገው የሚያዩ ሰዎች አሉ ግን ሳይንስ ባህል አካል ነው ምክንያቱም ሳይንስ የሰው ልጅ የፈጠረው ያሰራር ዘዴ ነው ስለዚህ ሳይንስና ባህል አንዳንዴ የአንድ ስርዓት መሆናቸውን መቀበሉ ቆንጆ ነው ይሄ ሳይንሳዊ መንገድ በሳይንሳዊ ጥናት ሳይካሄድበት ምናምን እንለው እኮ ባህል ስላደረግ ነው አሁን የሆነ ነገር ካወራ ጥናት ተደርጎበታል እንዴ ይባላል አይደል? ኦሬዲ ባህል አርገናል ማለት ነው። የተለመደ ነው። አዎ በቃ ወደ ባህልነት ዞሯል ማለት ባህል ይሄ ነው። እንግዲህና ይሄ ለሰላም ያለው አስተዋጽኦ ምንድነው ስንል ሲፈጠር ራሱ የባህል መሰረቱ ሰላም ነው። አብሮ የመኖርን የህብረተሰብ እንደ ማህበረሰብ በጋራ ህልውና የማስቀጠል ጉዳይ ስለሆነ የባህል ዋናው ጉዳይም ሰው ነው እንዳልከው ነገር ሰላም ነው። እና ከዚህ አንጻር ነበር የ ባህል ጉዳይን ስንመለከት የነበረው ከዛ በዛ በባህል ከአንድ በላይ ወይም በርከት ያሉ ሰዎች የሚኖርበት ማንኛውም ማህበረሰብ
ችግሩን ልዩነቱን እንዴት ነው የሚፈታው? እንዴት ነው የሚፈታው? ማህበራዊ ግላዊ ጎረቤታዊ እንደነዚህ አይነት ችግሮች ሲያጋጥሙት የሚፈታበት ዘዴ ምንድነው ብለን سنል ነው ወደ ማህበራዊ ወደ ባህላዊ የግጭት አይ የግጭት ፈታ ስርዓቶች ነው እንግዲህ እዚህ አንጻር ባህላዊ سنል አሁን ፎርማል በሆኑ ህጎች የተጻፉት ጋር ያነጻጽር ነው ባህላዊ ስርዓት سنል እንጂ ኦሬዲ የኢትዮጵያ ህብረተሰብ ዘመናዊ መንግስት ከመሰረተ በኋላ የወንጀል የፍትሐብሔር ህግ የሚባሉ ኮዲፋይድ የሆኑ ማለት በሰነድ ተሰንደው የተቀመጡ ሁሉም ይገዛባቸው ትርጓሜ ያላቸው የሚብራሩ አሉ። በዛው ስር ግን ህብረተሰባችን የመንግስትን ድጋፍ ሳይጠይቅ እንደውም ለመንግስት ድጋፍ በሚሆን ሁኔታ ራሱ ሴራ ብዙ ስሞች የሚሰጣቸው ባህላዊ አደረጃጀት ስርዓቶች ቅራኔ ያስራቶች ያስተዳደር ስርዓቶች እንዳሉ ነው ያየነው። በእኛ ፕሮግራም በብዛት በተደጋጋሚ ቀርበው ተባባሪያችን አየለደቶ በሲዳማ ባህላ ፊኒ ላይ ያቀረባቸው ናቸው። በሚያስገርም ሁኔታ ስፋት ባለው ሁኔታ ያፊኒን የቅሬታ አፈታት የስነ ስርዓት ተጋግሞ አቀርባል። በጥናት ላይም በተመሰረተ ሁኔታ ከአየለ ጋር ስናወራም በመሳለነት የሌሎች ባህሎች አሁን የኮሪን የኦሄ ስራት የሚል አቅርበናል። በኢትዮጵያ ህግ ምርምር ተቋም ከ100 በላይ መጻፎች በዚህ በባህላዊ ስራቶች የተጻፉ አሉ። ከነኛው ውስጥ ደግሞ በግልም የማሌን ስራት አንድ ቀን እዚህ የማሌ ቤላንቶ አቅርባለሁ ብሽት እዚህ ቀርቦ እና በእንግዲህ እነኚህ ነገሮች ያነሳ ነው ከሰላም አንጻር ያላቸው ፋይዳ ለመዳሰስ ነበር እና በተደጋጋሚ ምንድነው ምንም አይነት በባህሎች ውስጥ ቫዮለንስ ልዩነት ሲፈጠር ጉልበትን መጠቀም ክልክል መሆኑ ክልክል መሆኑን በደንብ አይተናል እና በአጋጣሚ ደግሞ በመሃል ላይ የኢትዮጵያ ሴንተር ፎር ካርድ የሚባለው ሴንተር ፎር አድቫንስመንት ኦፍ ራይትስ ኤንድ ዲሞክራሲ የሲዳማ ሴቶችን መብት አካሄድ ያካ መጻፍ አሳትሞ አስመርቆ ነበር። እሱም ሁሉ ዞሮ ዞሮ የግጭት አፈታት ላይ ነው እንትን ያለውና በህብረተሰቦቻችን በራሳቸው መንገድ መንግስትን ፖሊስ ሳይጠይቅ ፖሊስ ሳይጠብቅ ፍርድ ቤት ሳይሄድ ልዩነቱን በሰላማዊ መንገድ የመፍታት እሴቶች እንዳሉት እነኛ እሴቶች ብንተገብር ኖሮ ለዘመኑ ትውልድ በሚሆን ሁኔታ አፕዴት አድርገን ጥናት አድርገን ዩኒቨርሲቲዎች ውስጥ ማስተምረን ስኬል አፕ ነው የሚባለው ለዘመናዊ ወደ ሁለንተናዊነት ብንጠቀም ኖሮ ልዩነቶቻችንን ያለ ግጭት ያለ አመጽ መፍታት እንደምንችል በባህላዊ ስርዓቶቻችን ውይይቶች ላይ አስመረናል። የመጡልን የአስተያየቶችም ይሄንን አስረግጠዋል። ይሄንን አንጸባርቀዋል በብዛት በስፋት። ብዙዎቹ እንደውም አስተያየት ሰጪዎች ይሉ የነበረው በየአካባቢያችን ያሉትን እያጠናችሁ ሰዎች እየፈለጋችሁ እንድታቀርቡልን እንፈልጋው። እንግዲህ የኛ ዋንኛ ጉዳይ የት ጋር ምን ተሰራ ያን ሳይሆን በአጠቃላይ ግን እነዚህ ስርዓቶች በኢትዮጵያ ውስጥ አሉ ስላሉ በየማህበረሰቡ ችግሮችን የመፍቻ ዘዴ አለ መገኘቱን ሃይላይት ማድረጋችን ማለት የማንጸባረቃችንን ያክል ሰው ላይ ጉጉት መፈጠሩ ግን አስገርሞኛል። አዎ እኛ ይሄንን የባህል ስርዓቶቹን ስናመጣ ገና ወደፊት ምንጨምራቸው አሉ ባለ እንደምናወራው ሐሳባችን ምንድነው ግሎባል ፒስ ባንክ የሐሳብ ባንክ ነው ብለናል። ሰላምን የሚመለከት ሐሳብ ያለው ሁሉም ያዋጣበት እንደ ካፒታል እዛ ሰብስበን ብንጠቀምበት አፊኒ ሰላም ይፈታልን ከሆነ በአፊኒ ይፈታልን የጉራጌ ጎርዶና ሴራ የሚላል እሱም እሱንም አፕላይ ማድረግ ነው። በኮሪቴ ኦሄም አፕላይ ማድረግ ነው የሰላም ሐሳብ ነውና በዘመዱ ለምስስ ስለወሉ አካባቢ ሲያነሳ ነበር ማለትና እነኚህን ሁሉ እንዳልከው ሐሳቦች መኖራቸውን ህብረተሰባችን ያቆያቸው
يسلام نبار وغوش نبار وغوش يماي فتو يمي مسلوش غروشن دم افتات اهون يابات كداي بمعبر سبلاي بابيت سبلاي مي فترو قرشو هاي لنيان نبرته نبرتهن بكبتوش ما سبلات بافلاما يمي استيق اون هج يتنياو منغست صفو ايدلم يسط بوليس ايدلم يهن مبتهن بزو غزي يمي اسركب مي اسكبرو ማህበረሰቡ ባወጣው ህግ ነው ከብቶቻቸው ሰው ማሳውስት ሲገቡ ረኞች የሚነጋገሩበትን ቋንቋ እስኪ ፈጥሩ ድረስ ብል ያደረጋቸው ያንን ህግ ፍራሃት ነው ይሄን ታቃለ እርስ በርሳቸው ረኞች በረኛ ቋንቋ እንደሚግባቡ በረኛ ቋንቋ እንደሚግባቡና ከባለቤቶች ከባለመሬቶቹ መድረስ በፊት ከብቶቻቸው ከማሳውስት ያወጣሉ እኔ አስበሉ ከሚለው ይልቅ ከብቶቹ አምልጣዋቸው ገብተው ህጉን አክብረዋል እነዚህ ልጆች ባለቤቱ ከመምጣቱ በፊት ከዛ አካባቢ መራቅ እንዳለባቸው ገብቷቸዋል ነውር መሰራቱ ገብቷቸዋል ይሄ በባህሉ አንዳቸው ያንዳቸው ወደ አመጽ ወደ ንዴት ወደ እንትን እንዳይደርስ ማድረግ የሚቻልበት ነው ያንን የነውር ህግ እነሱ ከተከተሉ ደግሞ ተበዳዩም ሰው ወደ ጉልበት ከመሄድ ይታቀባል ማለት ነው ይሄ ማህበረሰባዊ ስርዓት ለማክበር እንግዲህ ይሄ ምን ማለት ነው በፈቃድ በፍርሃት ሳይሆን በፈቃድ የምትተገብረው ህግ ነው ህብረተሰብን ሰላማዊ የሚያረጋው አሁን ካልተያዝኩ በቀር ልፈጽመው ካልተያዝኩ በቀር ባደርገው ምን አለ በሚል መልክ የምንሄደው ግለሰበኝነት ነው ሰላም የሚያሳጣን እነት ነው ለማህበራዊ ስርዓት መገዛት ዋጋው የጋራችን መሆኑን እነኚህ ባህላዊ የግጭት አፈታት ስርዓቶችም ባህላዊ የእሴት አያያዝ ስርዓቶችም ያሳዩናል ማለት ነው ይሄንን ነው በተደጋጋሚ በርከት ያሉ ቀናት ነው ያቀረብነው ብዙ ተሳትፎም ነው የነበረው ነገር ግን በቂ አይደለም ሐሳባችን አስርጽን ከጨረስን በኋላ የብረሰብ ተሳትፎ በጣም ይጨምራል ብለን ስለምንገምት መጀመሪያውም ነው ስናወራ እንደነበረው ግሎባል ፒስ ባንክ ሐሳብ ሁሉም የሚያዋጣበት ነው የማህበረሰብ ውይይቶችን እናረጋለን የሚል ስላለን አሁን ወደፊት በማህበረሰብ በተለያዩ ማህበረሰቦቻችን በየረሰቦች በሚለው መልኩም በሚገለጹት ያለውን የግጭት አፈታት የሰላም አያያዝ ስርዓት በሙሉ ከባለቤቶቹ እንደዚህ ወኪሎች ያመጣን የምናቀርብ መሆናችን በዚህ አጋጣሚ መግለጽ ፈልጋለሁ። በጣም ትክክለኛ ሐሳብ ነው የተናገርከው። እነዚህ ነገሮች ጉዳያችንም የሚሆኑት እያንዳንዱ ሰው በዚህ በኩል አስተዋጽኦ ለማድረግ የሚቻል አቅም እንዳለው ግሎባል ፒስ ባንክ ስለሚያምን በጣም እና እናቀርባለን የእናንተ ዝግጅትና በጊዜው ለጊዜው ለፕሮግራሙ ሊደረግ የሚገባውን አስተዋጽኦ የማውቃችሁን መሰናዶ ነው ምንገነዘበው ምንገመግመው እርስ በርሳችን ቀድመን ከተነጋገርን በኋላ ጉዳዩን መልክ አስይዘን አብረናችሁ ቀርበን ዝግጅቱን እናቀርባለን እኔ ነኝ የምትል የሀገሬ ሰው በዚህ አጋጣሚ ይህን ፕሮግራም የምትከታተሉ ካላችሁ ልዩ ልዩ ባህላዊ የግጭት አፈታት ዘዴዎቻችንን በማቅረብ ማህበረሰቡ ያለውን ለማህበረሰቡ ያለንን አክብሮትኛ መንገልጻለን ማህበረሰቡም ያለውን እንዲያዋጣን ጠይቃለን በዚህ አጋጣሚ በነገራችን ላይ ሌላ ማስረገጥ እንፈልገው ነገር አለ ማህበረሰባችን አሁን ብዛህነቱን ለመግለጽ ያንዳንዱ ስለባህሉም ማውራት ይወዳል ይሄ በጣም ቆንጆ እነኚህ ስካርቦች ደሞ ደጋዜጠኛ ታቃቸዋል አለ ስካርቦች እኔ ራሴ ብዙ ስብሰባ ማለደው ሰውዬ እኔ ቤት ብቻ አንድ 15 ብሔረሰብ ስካርፍ አለ ከእያንዳንዷ ስካርፍ በስተጀርባ ባህላዊ ስርዓት አለች አሁን ምን ግጭት አፈታት ስርዓት አለ ስለዚህ እያንዳንዱ ሰው በዚህ አጋጣሚ መዋጮውን እንደ ኢትዮጵያዊ ለብሔረሰቡ ለሀገራችንም ስለሚጠቅም የእያንዳንዱ ብሔረሰብ አባል ከተማው ሳይሉ ቅርብ እናገኘው ሰው ሐሳቡን ቢያዋጣልን የየባህሉን ግጭት አፈታት በዚህ አጋጣሚ ራሱም ይጠቅማል ሌላ በዚህ አጋጣሚ ማስተላለፍ የሚገባ መልእክት ምንድነው
ባልደረባችን ተባባሪያችን አየለዳቱ ሲያወጣ ያለው ነገር አለ የልጆቻችን በተለይ ሶሻል ሳይንስ ፊልድ የሚማሩ ዩኒቨርሲቲ የከፍተኛ ትምህርት ተቋማት በባህላዊ ስርዓቶች ላይ ጥናት ማድረግ አለባቸው መመረቂያ ጽሑፎቻቸውን በዚያ ቢያቀርቡ እነሱም እውቀት ያገኙበታል ድንቅ ሐሳብ ነው እነሱም እውቀት ያገኙበታል ለኛም ለሀገራችንም ግብአት ነው ለግሎባል ፒስ ባንክ ደግሞ መዋጮ ይሆናል ብለን ነው መንገር ያለብን በዚያ አጋጣሚና ሀብት በጣም አለን እዚህ ያንን የስካርቡን ያህል ባህላዊ ስርዓት አለ ማለት ነው እነት ነው ስለዚህ ስካርቡን ለብሶ የሚወጣ ሰው ሁሉ ከዛ ስካርብ በስተጀርባ ያለውን ባህል መጥቶ ግሎባል ፒስ ባንክ ላይ እንዲያወራልን ብንጋብስ አዎ ሁሌ የምንለው ምንስማማበት ነገር አለ በባህሌ ኮራለሁ ባህሌ ያዋጣል ባስተዳደግ ያዋጣል ነገር አለ ብለህ የምታምን ሁሉ ኢትዮጵያዊ ከባህል ጋር በተያያዘ ለመናገር የምትችለው ደርዝ ያለው ለሰላም የሚያዋጣው ነገር ስካለ ድረስ ግሎባል ፒስ ባንክ በሩ ክፍት ነው አድማጮቻችን ከኛ ጋር ስላላችሁ እጅግ አድርገን ነው እናመሰግነው አንዳንድ እናንተ አስተያየትም አለ እሱን አቀርብና ኋላ ላይ ደግሞ የሚያስፈልግም ካለን ጨምራለን ሚኪ ካሳ ፕሮግራማችሁ በጣም ተመችቶኛል መደገፍ ያለበት ፕሮግራም ነው ብሏል ማናቸውንም ጠቃሚ ይሆናል ብለህ የምትለውን ሐሳብ ሚኪ ወደኛ ከወረወርክ አንተም የግሎባል ፒስ ባንክ አካል እንደምትሆን አትጠራጠር መስፍን ከአዲስ አበባ ወቅታዊና ለሀገራችን በጣም አስፈላጊ ፕሮግራም ነው በርቱ በጣም ተመችቶኛል ምቾትህን እንገነዘባለን እጅግ ሰላም አስፈላጊ የሆነበት ነው ሁሉም ከሰላሙም ከሚያገኘው ገበያ ይልቅ ግጭቱን ማባባስ በሚወድበት በዚህ ጊዜ እንደነዚህ አይነት ፕሮግራሞች መልካም ናቸው። ሂሩት ከሻሸመኔ የሰዓትና የቀን ጭማሪ ብታደርጉ በጣም አስተማሪ ፕሮግራም ነውና ባካችሁ ጠይቁ ተብሏል። እንግዲህ ፕሮግራም ማስተባባሪዎች ይሄን እንዲያደርጉ እንጋብዛለን። ኢዮብ ካዋሳ የሰላም ዋጋ ስንት ነው? ስለ ሰላም መስበካችሁ በጣም ጥሩ ነው። ያለ ሰላም መኖር በጣም አስቸጋሪ ነው። እኔ ተመችቶኛል በርቱ ክብረት ይስጥልኝ ብሏል። እናመሰግናለን ኢዮብ። የኋላሸት ከአርባ ምንጭ ፕሮግራማችሁ ተመችቶኛል። ወቅታዊና እጅግ በጣም አስፈላጊ ፕሮግራም ነውና በርቱልን። ግዛቸው ከጉራጌ እያደመጥኩኝ ነው። በጣም አስፈላጊ ፕሮግራም ነው። ሰው ሁሉ አድምጦ ቢተገብረው መልካም ይሆናል ብለን እናስባለን። ያለንን ሀብት እንድንገነዘብ የሚያስረዳ ነው። ከርከሆሳና ደግሞ በእግዚአብሔር እርዳታ ለዚህ ግማሽ አመት ዝግጅት ስለደረሳችሁ ከልብ ደስ ብሎኛል። በጣም እናመሰግናለን። በነገራችን ከኛ እኩል የሚሳተፍ ሰው ነው። ከኛ እኩል ነው። አንድ ቀን መጣ ስቱዲዮ አብርሃን ፕሮግራሙን እየመራ ተቀምጠህ በዚህ ጉዳይ ላይ ግምገማህን እንድትሰጡልን ፈልጋለን። ኬር የሆሳናው ወዳጃችን እንደውም አባላችን ነህ አንተ። እውነት ለምናገር ርቀቱ ባይኖር ነው ርቀቱ ባይኖር እና ኬር እጅግ አድርገን ነው እናመሰግነው። እንኳን አብሮ አደረሰን። ያንዳንዱን ፕሮግራማችንን ተከታትለህ አስተያየት ከመስጠት ማትቦዝን በሰላም ተስፋ ማትቆርጥ ልብህ እጅግ ብሩህ የሆነ የተባረክ ሰው ነህ እና እናመሰግናለን ኬር። አድማጮቻችን ይህ የአድማጮቻችን አስተያየት ነው አሁን ያደረሱን ያለው። ከይርጋ ዓለም ሰይፉም እንደዚሁ ፕሮግራማችሁን እየተከታተልኩ ነው ገርሞኛል የተቀረጸ ፕሮግራም ተቀርቡ ነበር ይመስለኛል አለ። ቀጥታ ያሰራጨን ያለ ነው። ይህንን ፕሮግራም ለመከታተል በመቻልህ ሰይፉ ሳህሉ እናመሰግናለን። ሌሎቻችሁም እንደዚሁ አስተያየቶቻችሁን እስከ መጨረሻው ደቂቃ ድረስ ልሰጡን ትችላላችሁ። እኛም እናቀርባለን። አሁን በቀጥታ ወደ ሌላው ዝግጅት እንለፍ እና ለመሆኑ ባቀረብንባቸው ጊዜያቶች ትዝ የሚልህ ማህበራዊ ችግሮቻችንን ለመፍታት ባህላዊ ግጭቶች ያላቸውን ድርሻ እንዴት አድርገን ነው ያስቀመጥነው? እስቲ መለስ ብለህ እንዲቃኘው አንተ። በባህላዊ ግጭቶች አፈታት ከዘመናዊ ክስ እንዴት የተሻለ እንደሆነ ደጋግመን ገልጸን ነበር እና ያው በአፊኔ ስርዓት ምሳሌዎች ቀርበዋል። እኔ ራሴ በኮሬ ኦሄ በሚለው ስርዓት ግጭት እንዴት ልዩነት እንደሚፈታ ደጋግሜ አስቼ ነበር። ምንድን ነው ልዩነቱ? በመደበኛ ፍርድ ቤት በኮሬቴ ምን እንደሚባል አንድ አንስቼ እዚህ ግማሹ ሰው የሳቀበታል። ምንድን ነው የሚባለው ፍርድ ቤትን በኮሬ?
زادي زوابي روكيتس يبالال من مالتنو؟ من مالتنو يمواشت بيت يحسات بيت يمنقس بيرو فرد بيتنو حسات مسكر صوص مسكر بك عم تحسل متبال سو بحسات اندي مسكر بعد ما ملك متوست بتبوتا مالتنو سلزي لجي قبول النت يلو موسانو يما شنفنو انجي زادي زوابي تفرانو يهي قتمو زادي زوابي روكيتس يلال بك يمواشت بيت يحسات بيت የመንግስ ቢሮ የቢሮ ጽፈት ቤቱ አሁን ኬትስ የሚለው ቤቱን ነው እንጻው አዎ አዎ እና የመንግስ ቢሮ ሄደ እኮ ፍርድ ቤት ተዋሻለ እንደምትዋሽ ይታወቃል ምስክርን ሰው በስካውን ድረስ ምስክር የሚሄድ ሰው በጣም ይናቃል እነዚህ ነው በባህል ዘንድ ምስክር የሚሄድ ሰው ይናቃል ለምንድን ነው አንደኛ ህብረተሰቡ በቅርበት ይተዋወቃል ጉዳዩ እነተና ወሸቱ ይታወቃል ስለዚህ በባላይ መንገድ ከያዘ እነቱ ስለሚወጣ ጉቦ ሰተውን ብለው ምስክሮችን የሚገዙ ሰዎች አሉ። እኔ አንድ ደቡብ ንጋት ጋዜጣ ላይ በልብ ወለድ መልክ ጻፍኩታል። ያይሱሜ መለኪያ ትላለች። ያይሱሜ መለኪያ ተብላ ደቡብ ንጋት ላይ በየወጣችው ወዚህም ያነሳው ይመስለኛል ምንድነው የሚለው አንዱ ሰው መለኪያ ይቻረቀ መለኪያ ወስዶ ከለከለኝ ብሎ ቀበሌ ፍርድ ሸንጎ አይስሙ የሚባል ቀበሌ ውስጥ ፍርድ ሸንጎ ክስ ይመሰርታል መለኪያ ያኔ ያረቀ መለኪያ 5 ሳንቲም ነው አሁን ሰውየው 25 ሳንቲም ብሎ ከከሰሰ ፍታብየር ነው የሚሆነው አይደለም በወንጀል በእምነት ማጉደል ይከሰሳል ሲከስ 3 ምስክር ይመጣል 3 ምስክሩ ሲመሰክር የፍርድ ሸንጎ አይ ከጥርጣሬ በላይ ፕሩቭ ሊያደርግ አልቻለም ማለት ቢዮንድ ሪዝነብል ዳውት የሚላል ሰው ውሸት መሆኑን ስለሚያቅ ያንን ቢስሉ ወረዳ ይግባኝ ይዞ ይመጣል ወረዳ ይግባኝ ይዞ መጥቶ አሁንም ዳኛው ነው ራሱ የነገረኝ ወረዳው ዳኛ ያው እና ከዛ ወረዳ እንግዲህ ለሶስት ሰው ነው አበል ከፍለው ለሶስት ምስክር ለሶስት ምስክር የሶስት ቀን 77 ብር ነው ያኔ 21 21 ሶስት ጊዜ 21 ስንት ነው ወደ 63 ብር እሱን ከፍሎ ሲመሰክሩ አሁንም ለለጋግታል ቻ ፌል ሲያደርግ ምን አለኝ አለ እሺ አንተ ብቻ ነው ወዳኛ ላይ ሄዳለው ክፍለ ማን ሊወረዳ ነው ያኔ ጠቅላይ ፍርድ ማን እዚ ከፍተኛ ፍርድ ቤት ጠቅላይ ፍርድ ቤት ወስዳለው ብሎ አለ ይላል ህዝቡ አሁን ያ በውሄ ቢያስ እነቱን አውጣ ይለዋል አይ አላውጣም ካለ ማል ወደ መሐላ ነው የሚሄደው ያንን ይፈራል እና በባህላዊ ስርዓት ግጭት አፈታት እውነትን ስለሚይዝ የመሸነፍ ስሜት ውስጥ አትገባ እውነት ብቻ ነው አሸናፊ እውነት አዎ እውነት ነው አሸናፊ ቅጣቱ ሁለት ነው በነገራችን ላይ መጀመሪያ ነሐለ ይባላል ኤረር ሰርታል ተሳስተሃል የሚል ውሳኔ ከሰጠ በኋላ ቅጣት ካለው ዝም ብሎ አሁን በሬ ማን ነው በግ ምናምን እንደዚህ ይባላል ለስም ነው ዋናው ግን እነሱ መውጣቱ ነው እነሱ ከወጣ አንተ ምየልስ ስሜት ተሸነፍኩ ስሜት አትደም ይሄን ለብዙ ቦታ አባቴ ይዘውን በልጅነቴ ሽግራም ይባል ትልቅ ኦሄ ያለበት በኮሬ የምክትል ንጉስ ተደርጎ የሚከፈለው ቤት ሁሉ ግዜ እንደ አደባባይ ነው እዛ ሄደ ነው የምትማረው ወንድ ልጅ ሄዶ ስራቱ እንዴት እንደሚካሄድ ቁጭ ብሎ እኔ ወደ ደቡብ አማሮ ስለሆነ በዛ ነው ማቀው በየቤቱ በየቀኑ ይሄ ነገር አለ ቤት ወንድማማቾች ከተጣላን አባት በዚሁ ስርዓት ነው ሰፈር ውስጥ ደግሞ ታላቅ እንዲህ ያለ ነው የሚሄደውና ህብረተሰቡ በሰላም ይኖረው በዚህ ነው ወላላ ኡህ በጣም ደስ የሚል ነው እኔ ራሴን ያስቀናህ ሌላ ፕሮግራም ሁሉ ነበረኝ ግን ሰዓት ገደበን ሰዓት ስለገደበን ያድማጮቻችንንም ሁሉ ተጨማሪ አስተያየት የሚቀጥለው ሳምንት እየተዘጋጀ ቢሆንም ለሚቀጥለው ሳምንት አስተላልፈን የግድ እዚህ ላይ መቋጨት ግድ ስለሆነብን እንጨርሳለን ለ27ኛው ፕሮግራም ለእግዚአብሔር ፍቃድ ግሎባል ፒስ ባንክ እስክንገናኝ ድረስ ለዛሬ ሁድ ያዘጋጀውን በዚህ አብቅቷል አድማጮቻችንን በጣም እናመሰግናለን በጣም አድርገን ነው እናመሰግናለን አብሮነታችሁ እንዳይለየን አዎ ደያሙ ዳሌና ሰብሪ ሳሉ ነበርን በጋራ መልካም ጊዜ መልካም ሳምንት እስከ ሳምንት